I was part of it, and part of the real experience. Yeah, I should probably do that. አምላካችን ይሁን አው እንግዲህ ብዙ አባታችን አወነ መልከጼዴቅ ሁላችን እንደምናቀው ለአለፉት 6 7 ወራት አካባቢ ላይ በጽኑ ደዌ ታመው ከፈመል ባለም እስከ ዘለዓለም ከፈመል ባለም እስከ ዘለዓለም ሰማይና ምድርን ባለረሳችሁ ከምጻፋታችን ጋር አንፋርሁላ የመስቀል በሬ
Yes.